برايتي رايت ناو تو ايتوبيا بروغرام مسارت يسنة توالدوت اينا مراجا لمستات يميردو يا انيميشن فيديو نا يموبايل متقبري اوچن لماستو اوكنا لتتك عامي لما درس كاشام تيليفجنگار بغارابا مهون يتسانا دامرها قبر اندتك كتاتلون قابزن اشام لهولاچن animation video SRHR ላይ የተዋደሩ ጤናን ዲጂታላይዝ ከማድረግ አንፃር የተዘጋጁ የanimation video እንዲሁም audio visual launching program ነው። እኔ ዮሐንስ ተስፋ ባላለሁ እስከ ፕሮግራሙ ፍጻሜ ድረስ ፕሮግራሙን ያጋፈርኩ አብሬያችሁ ቆያለሁ። እንኳን ደህና መጣችሁ። እንግዲህ ይሄ የራይት ቱ በየስነ ተዋልዶ ጤና አገልግሎቶችን ዲጂታላይዝ ከማድረግ አንፃር ለሙሉ ለማንኛውም ህብረተሰብ ተደራሽ ከማድረግ አንፃር ስራዎች እየተሰሩ ነው። ከነዛው ስራዎች ውስጥ ደግሞ አንዱ አሁን ዛሬ ላውንች የምናረጋቸው የአኒሜሽን ቪዲዮዎች በነሱም ደግሞ ኦዲዮ ቪዥዋል ዲስክሪፕሽን ይኖራቸዋል ማለት ነው። ፕሮግራማችንን ስንጀምር የኦፕኒንግ ሪማርክ ወይም የመክፈቻ ንግግር የሚያደርጉልን አቶ ብርሃኑ ደምሴ የዲኢሲ ዴቨሎፕመንት ኤክስፐርቲዝ ሴንተር ኤክስኪዩቲቭ ዳይሬክተር ናቸው። እሳቸው ነው ደምረክ አብዙልኝ። እንኳን ደህና መጣችሁ ለማለት ፈልጋለሁ። በራይቲ ራይት ናው ቱ ፕሮጀክት አላያንስ ያው እንደምታውቁት ፕሮጀክቱ ባላያንስ ነው የሚሰራው። ዴቨሎፕመንት ኤክስፐርቲዝ ሴንተር አላያንስን ያስተባብራል። እንደውም ደግሞ ስራዎችን በትምህርት ቤት አካባቢ ከትምህርት ቤቶች ጋር ሆነ ከተፈራራሚ ጋር አካላት ጋር በመሆን በጋራ እንሰራለን ማለት ነው። ሁላችሁም ከፓርትነርም ከትምህርት ቤትም ከመንግስት አካላትም እንደሆነ ወጣቶች የዛሬው ፕሮግራማችን ዲጂታላይዜሽን ላይ ወጣቶቹ የሰሩትን በጋራ ላውንች ለማድረግ ጥሪያችሁን አክብራችሁ ስለመጣችሁ እጅግ አመሰግናለሁ። እንኳን ደህና መጣችሁ ለማለት ፈልጋለሁ። ዛሬ ለየት የሚያደርገው ይሄ አሁን ላውንች የሚደረገው የ animation ዲጂታል የተደረገው animation ፕሮዳክቱ በወጣቶች ነው የተሰራው። ከመጀመሪያው ነው ወጣቶች ተመርጦ ኮንቴንት ላይ ስልጠና ወስዶ አንድ ላይ በጋራ አሰባስበን አው ዲጂታል አካባቢ ስኪል አላቸውና ዋና አላማው ዩዝ እና ዩዘር ፍሬንድሊ ማድረግ ነው። ምንጠቀምባቸው በተለይ መረጃ የሚሰጡ ማኑዋሎቻችን የስልጠና ማኑዋሎቻችን አጋዥን ለማድረግ ዩዝ እና ዩዘር ፍሬንድሊ መሆን አለበትና ከዛ አንፃር ወጣቶቹ በጋራ ተስፋስቦ የሰሩት ኮንቴንቱ ላይ በደንብ ስልጠና ወስዶ የሄዱበት ስለሆነ አይ ሆፕ ከትምህርት ቤት ውስጥ ያሉ ወጣቶችን እንደውም ከትምህርት ቤት ውጪ አካባቢ ያሉትን በስፋት ይደርሳል ብለን እናስባለን። አንደኛው ይሄን ስናስብ ፌስ ቱ ፌስ ከምንደርሳቸው ውጪ ሰፋ ባለ መልኩ በተለየ መልኩ ለመدرس ነውና ለዛ ያገለግላል ብለን እናስባለን። ሌላው እንግዲህ አሻም ቴሌቪዥን የዚህ ፕሮግራሙ አካል ነው የአላያንሱ አባል ነው። አሻምም ይሄንን ኤር ያረጋል ይተላለፋል ብሮድካስት ይደረጋል። እንደውም ከአዲስ አበባ ውጪ ያሉት ወጣቶች ካም ሰፋ ባለ መልኩ የመدرس እድሉ አለ ማለት ነውና አይ ቲንክ ይሄንን ታሳቢ ስናደርግ በጣም ደስ ይለናል ማለት ነው። ያው ይሄ ፕሮግራም እንግዲህ በይፋ ተከፍቷል። ቴክኒካል ነገሮችን እያየን ሐሳብ ተጨማሪ ሐሳብ ካላችሁ ሐሳቦቹንም እንድትሰጡ አደራ ማለት ነው። በጣም አመሰግናችኋለሁ። መልካም ቆይታ ይሁንልን። እናመሰግናለን አቶ ብራኑ። ራይት ራይቱ የኢትዮጵያ አሊያንስ ጆርኒው ምን ነበር? ምንድነው ያጋጠመው? በዚህ ይሄንን አኒሜሽን ቪዲዮዎች መስራት ሊሆን ይችላል። በአጠቃላይ ደግሞ የአርች ወይም የተዋልዶ ጤና ስራዎችን ዲጂታላይዝ ከማድረግ አንፃር ምንድነው ያጋጠመው ጆርኒ የሚለውን ደግሞ ዶክተር ሌለና ሽመልስ የታያ የኤስአርኤች ፕሮግራም ዳይሬክተር ወደዚህ መጣ ፕሬዘንት አድርግልናለች። ሁላችሁ ጥሪያችን አክብራችሁ ስለተገኛችሁ በጣም እናመሰግናለን። ይሄ ፕሮጀክት በከኔዘርላንድ ሚኒስትሪ ኦፍ ፋይናንስ በተገኘ ድጋፍ የምንሰራው ነው። ላለፉት 3 አመት ስንሰራው የነበረ በዋናነት በአዲስ አበባ ኢምፕሊመንት የሚደረግ ነው። ፕሮጀክቱን ስንሰራ ወጣቶች እንደምታውቁት ወጣቶች ብዙ አይነት ወጣቶች አሉ አይደል? አዲስ አበባ ውስጥ አሉ፣
በከተማ ቢኖሩ ከከተማ ውጪ የሆኑ የተማሩ ያልተማሩ በእድሜ ከፋፍለን ምንለያቸው አካል ጉዳተኞችና ጉዳት አልባ የሆኑ ወጣቶች ይያልን በብዙ ካታጎሪ ከፋፍለን ምንናያቸው ናቸው ወጣቶች። ስለዚህ የስነ ተዋልዶ ጤና ደረጃ ተደራሽ እናርክ ስንል አካታች የሆነ ፕሮግራም ስላለ ለወጣቶች ወይም የአካል ጉዳት ላለባቸው ወጣቶች ሙሉ ፕሮጀክቱን ለማዳረስ አንደኛው ፓርትነራችንም ኢትዮጵያ ውመን ዲሳቢሊቲ ናሽናል አሶሲኤሽን አለና ይህ ዛሬም የተገናኘንበት ዲጂታላይዜሽን ስራው ራሱ ለወጣት አካል ጉዳተኞች ተደራሽ ምናደርግበት ነው ማለት ነው። በራሱ ወጣቶች የተሰራ አብረን የሚባል ሞባይል አፕ ዴቨሎፕ አድርገናል። የዛሬ አመት ላውንች አድርገናል። በኋላ ጋለሪ ዎክስ ትሄዱ አብረን ሞባይል አፕ ምን አይነት ነው የሚለው በዛ አብረን በሚለው አብረን የሚለው ቃሉም ስናየው ሁላችንም አንድ ላይ ያላገለለ አካታች የሆነ ለሁሉም አይነት ወጣቶች ተደራሽ የሆነ ሞባይል አፕ ነበር የሰራነው። ይሄ ሞባይል አፕ በአንድሮይድ ቨርዥንም ለአይፎንም የሚሆን ተዘጋጅቷል። ይህ በዚህ መረጃ ላይ ስለ ስነተዋልዶ የተለያዩ ስለ ስነተዋልዶ ጤናዎች እናወራለን። ስለ ትርጉም ያለው ወጣቶች አካታች የሆነ ወጣቶች ተሳትፎ እናወራለን። ለሁሉም አይነት አካል ጉዳት ላለባቸው ወጣቶች በምልክት ቋንቋ በንባብም በድምጽም የታገዘ ሞባይል አፕ ሰርተናል። ከዛ በኋላ ግን ደግሞ ወጣቶች በአንድ መልኩ ብቻ አይደለም መረጃ ማግኘት የሚፈልጉት መረጃ ማግኘትም ያለባቸው ብለን ዛሬ የተገናኘንበትን የራዲያንስ ኢን ሞሽን የተባለ አኒሜሽን ቪዲዮዎች ይዘንላችሁ ቀርበናል። እነዚህ ዛሬ በኋላ በስፋት እናያለን 12 ቪዲዮዎች ናቸው። ከዚህ በፊት ደግሞ ከአሻም ቲቪ ጋር በመተባበር 8 አኒሜሽን ቪዲዮዎችን አዘጋጅተናል። አላማው የስነ ተዋልዶ ጤናን ለሁሉም ወጣቶች ማዳረስ ነው። እነዚህ ቪዲዮዎች ሲሰሩ ከመጀመሪያ ጀምሮ በፕሮግራማችን ቫልዩ መሰረት ሙሉን ዲዛይን ያደረጉት ወጣቶች ናቸው ስላችሁ ከ29 አመት በታቸውን ወጣቶች አይዲያውን ከማምጣት ጀምሮ ከዛ ግን ወጣቶችን ስናሳትፍ መጀመሪያ ኢንፎርሜሽን መስጠት ስላለብን ኃላፊነት ከመስጠት በፊት ስራ ከመስራታችን በፊት ስለምንድነው የሚሰሩት ምንድነው የሚያስፈልጋቸው የሚለውን ትሬኒንጎች ሰጥተናል፣ ወርክሾፖች አዘጋጅተናል። ከዛ በኋላ ግን ሙሉ ለሙሉ ኮክሬሽን ፕሮሰሱን አንድ ላይ ሆነን ከነሱ ጋር ዲዛይን አድርገዋል። ሶ አሁን ምታያችሁ በኋላ ምታያችሁ ቪዲዮዎች ሙሉ ወጣቶች ራሳቸው ኢኒሼት አድርገው የሰሯቸው ናቸው። ከሰሯቸው በኋላ እነዚህ ቪዲዮዎች ከተሰሩ በኋላ ኢቭን ቪዲዮዎቹን ራሱ ዲዛይን ያደረጉት ወጣት አኒሜተሮች ናቸው። ስለዚህ ከወጣቶች ለወጣቶች የሚለውን ኮንሰፕት የተከተለ ነው ማለት ነው። ስለሰጣችሁኝ ጊዜ በጣም አመሰግናለሁ። መልካም ጊዜ። በመቀጠል አንድ ጥሩ ፕሬዘንቴሽን ይኖረናል። ዶክተር ቤተል ሳምሶን እና ሰላማዊት ረታ። ዶክተር ቤተል ሳምሶን እንግዲህ የቴጌና የሳባ አፕ ፋውንደር ነች። ሰላማዊት ደግሞ ከኤስአርኤችአር ዲጂታላይዝ ከማድረግ አንፃር ላለፉት 10 አመታት አካባቢ የኤስአርኤች ወይም የተዋልዶ ጤና ስራዎችን ዲጂታላይዝ ለማድረግ ስትሰራ ቆይታለች። የሶፍትዌር ፕሮጀክት እና የፕሮዳክት ማናጀር ነች። እነሱ በተከታታይ ምንን ያቀርቡልናል? የተዋልዶ ጤና ስራዎችን ወይም ይሄ የኤስአርኤችአር ስራውን በኢኖቬቲቭ አፕሊኬሽን እና ኮላቦሬቲቭ በሆኑ ስትራቴጂዎች እንዴት ወደ ዲጂታል ትራንስፎርም ማድረግ እንችላለን የሚለውን ያቀርቡልናል። ዛሬ የምናወራው ስለ 3 ነጥቦች ነው። አንደኛው ቴክኖሎጂ ምን ይጠቅመናል የሚለው ነው። ሴቶች ጤና ላይ ምን አይነት ሚና ይጫወታል? ሁለተኛው ደግሞ እቴጌና ሳባ ምንድናቸው የሚለውን አንድ ነግራችኋለሁ። ሶስተኛው እና ደግሞ ዋንኛው እንዴት ነው ሁላችንም በጋራ አብረን የምንሰራው። ይሄንን ግን ከመጀመራችን በፊት አንድ ነገር እንድናስብ ሁላችንም አሁን ያለንን የስብሰባ ኮፍያ እናውልቅና ወደ ኢማጂኔሽን ስብሰባ ኮፍያችን እንጽር ማለት ነው። እስቲ ሁላችንም ፐርፌክት ወርልድ ብለን የምናስበውን እናስብ። እዚህ ጋር ኮፍያ ያለ ሰው አግኝቻለሁ፣ አውልቃል ኮፍያውን። ቴንክ ዩ። ፐርፌክት ወርልድ ብለን የምናስበውን እናስብ። ሶ ፐርፌክት ወርልድ ስንል የተለያየ እንትን ሊኖረው ይችላል፣ የተለያየ አቅጣጫ ሊኖረው ይችላል። ግን በስነ ተዋልዶ ጤና ላይ በቃ ፍጹም የሆነ ዓለም ብለን የምናስበውን እስቲ ኢማጅን እናድርግ። ምን አይነት ሊመስል ይችላል? እንግዲህ ቀደም
የቴጌ አፕ ባለቤት የሆነችው ነግራናለች። በጣም ብዙ በቀን እስከ 1 ሚሊዮን ሰዎች ኤስቲዲ ይተላለፋል ተባለናል አይደለ? አንደኛው ፐርፌክት የሆነው ሲናሪዮ ብለን ኢማጅን ብናደርግ በሽታው ማይተላለፍበት አለ። That's a perfect scenario አይደለ? አላስፈላጊ እርግዝና የሚከሰትበት አለ። Perfect scenario ሰዎች ስለጤናቸው ቀደም አሁንም ሳሚንሽን ያደረገችው አለ። ለምሳሌ ማህፀን በር ካንሰር ሊሆን ይችላል፣ የጡት ካንሰር ሊሆን ይችላል። too late ሆኖ መንገድ ላይ ያደሩ ኬሞ ሰርቪስ የሚያገኙ ሰዎች አሉ አይደል? እሱ ነገር ማይከሰትበት አለ። እነዚህ ሁሉ እናንተ ደግሞ ሞር ባለሙያዎች ስለሆናችሁ ደም ስለምታውቁ እነዚህ ሁሉ የሌሉበት ዓለም እናስብ። ይሄንን ለማድረግ ግን አንድ ነገር ማሳካት ይኖርብናል አይደል? እሱም ምንድነው? እያንዳንዱ ወጣት በአካባቢው በቋንቋ ያለ ክፍያ እንደ ፍላጎቱ እንደ ኤቢሊቲው ምንም ይሁን ምን ስለ ስነ ተዋልዶ ጤና በቂ መረጃ ማግኘት የመጀመሪያ መቻል አለበት አይደል? ይሄንን ፐርፌክት ወርልድ ሪያላይዝ ለማድረግ ግዴታ ነው መረጃ ሊኖረው ይገባል አይደል? ከዛ በኋላ ደግሞ ውሳኔ የሚሰጥበት መረጃ አለው፣ እውቀቱ አለው፣ ውሳኔ የሚወስንበት ጤናው የሚጣበቅበት ዓለምን ወይ ደግሞ ኢትዮጵያ እንዳቀማት ኢትዮጵያን መፍጠር ነው አይደል? This is our perfect world. ይሄንን እናስብ። ይሄንን አላማ ለማሳካት እንግዲህ Radius in Motion አንድ ብሎ ጀምሯል። ሳባ አፕ ሌሎችም ደግሞ ይከተላሉ ማለት ነው። The very famous telemedicine is something that we do ደግሞ እኛ ሀገር ውስጥ so telemedicine platforms እና e-pharmacy ለምንም ለሁሉም አይነት ለሰርቪስ ፕሮቪዥናችን ሊያግዘን ይችላል። So አንደኛው telemedicine is በዚ context is the counseling. So online counselings are ማለት በተለይ አሳፋሪ ነገሮች ናቸው most of the time. So መቶ ከሐኪም ጋር ሲገናኝ last year around March አካባቢ actually March 2023 ላይ market research ሰርተን ነበር ለራሳችን app ነው ሄደን አና like survey ነው የላክነውና ሰርቬን ላክነው it wasn't ለ low or low income ላላቸው ቤተሰቦች ሳይሆን ለእኛውና for like አዲስ አበባ ውስጥ ላሉ ስራ ላላቸውና very well accomplished women ነበርና ለነሱ ልከንላቸው the comments that they gave us was every time clinic said inconsistent ነው ሐኪሞቹ ጥሩ ትሪት ባደርጓቸውም still እዛ ጋር ያለው ንግግር ደስ አይላቸውም they don't like the way communicate የሚደረጉትና we did ጠይቀናቸው ነበር anonymous ቢሆን would you use this system ሲባል 63% of them said yes which is a majority aspect of that so this is very important when it comes to e-pharmacy does not mean ሁልጊዜ አንድ ሴት በስልኳ ብቻ የፈለገችው መድኃኒት ወይም ደግሞ ወንድ ወይም ሴት የፈለጉትን መድኃኒት ገዝተው ይጠቀማሉ ብቻ ሳይሆን you can also track አንደኛው ስቶክ ወይ ሌላኛው ስቶክ እንዴት እንደሄደ so this is ለምናደርጋቸው ሁሉንም ሪሶርስ ለምንሰጣቸው ነገሮች በሙላ ትራክ ለማድረግም ይጠቅመናል ማለት ነው ቴክኖሎጂ እንደ ኢትዮጵያ በፈረንጆቹ አቆጣጣ በጁን 15 2020 የጸደቀ የኢትዮጵያን ዲጂታል ትራንስፎርሜሽን ስትራቴጂ አለ ይሄ ስትራቴጂ ማለት የቀጣይ ሀገሪቱ እስከ 2025 በፈረንጆቹ ማለት ነው እስከ 2025 ሀገሪቷ በተለያዩ ሴክተሮች በጤና ይሆናል በግብርና ሊሆን ይችላል በሴኩሪቲ ሊሆን ይችላል አጠቃላይ በመከላከያ ዘርፍ ሊሆን ይችላል አቺቭ ማድረግ ያለባትን ምንድነው መንገድ አካሄድ ሴት ያደረገ ሮድ ማፕ ነው ማለት ነው መሪ እቅድ ነው ሶስት ነገሮችን ይዛል ለማውራው ነገር በጣም መሰረታዊ ነገር ስለሆነ ነው የመጀመሪያው እነዚህን ለማሳካት ሶስት ደረጃዎችን መከተል አለብን። የመጀመሪያው ዲጂታይዜሽን ይባላል። ዲጂታይዜሽን ማለት እንግዲህ አሁን በወረቀት በዛ ብዙ የሚሰሩ ስራዎች አሉ አይደል? አሁን ቀደም ሪፕሬዘንት ያደረገችልን ነግራናለች። ጥቂት ሆስፒታሎች ላይ ነው አይደል? ወረቀት አልባ የሆነ ስራ የምንሰራው። አሁንም ድረስ ፔሸንቶች ሲመጡ መረጃቸው የሚሰበሰበው ወረቀት ላይ ነው። ወደ ላብ የሚሄደው ወረቀት ላይ ነው። አብዛኛው ነገር ወረቀት ላይ ነው። ሶ የመጀመሪያው ስቴጅ ወረቀት ላይ ያሉትን ፔፐር ቤዝድ የሆኑትን ማኑዋል አሰራሮችን ወደ ቴክስት ሊሆን ይችላል፣ ወደ ኮምፒውተር ቤዝድ ቴክስት መለወጥ፣ ወደ ኦዲዮ መቀየር፣ ወደ ቪዲዮ መቀየር ኦር
both combined audio visual የሆኑ ነገሮችን ማዘጋጀት ነው። ሶ ዲጂታይዜሽን ይባላል ማለት ነው። ሶ በተወሰነ መልኩ ራዲያንት ሲኒሞሽን የመጀመሪያውን ስትራቴጂ እንደ ሀገር የሚያሳካ ነው ማለት ነው። ሁለተኛው ደግሞ ዲጂታይዜሽን ይባላል። አይ ቲንክ ሁላችንም ኮንፊውዝድ ምን ነው ይመስለኛል። ዋትስ ዘ ዲፈረንስ ቢትዊን ዲጂታይዜሽን ኤንድ ዲጂታላይዜሽን? ሁለተኛው ደግሞ አፕሊኬሽኖችን በመጠቀም ሶፍትዌሮችን በመጠቀም ክላውድ ኮምፒውቲንግ በመጠቀም AI በመጠቀም እዛ ጋር ያገኘነውን መረጃ በመጠቀም ፕሮሰሶችን ስራዎችን አካሄዶችን ማዘመን ሲስተሞችን ማበልጸግ ነው ማለት ነው። ሶስተኛው ደግሞ ዲጂታል ኢኮኖሚ ነው። እነዚህን ሁሉ ያገኘናቸውን መረጃ ደግሞ አንድ ላይ አሰባስቦ ለሀገሪቷ የኢኮኖሚ እድገት የሚጠቅም ስራ መስራት ነው ማለት ነው። እንግዲህ ወደንም ጠላንም ሁላችንም ዲጂታል any kind of digital ቱሎችን any kind of digital ሲስተሞችን ስንሰራ የት ውስጥ ነው ኢንክሉድድ የሚሆነው ማለት ነው? እዚህ ውስጥ ማለት ነው። ሶ ሄልዝ ኬሩ ላይ ዲጂታላይዜሽን እንዴት ይታያል? ሲምፕል ነው። በአፕሊኬሽን ቀደም አይተናል፣ እሱ ሜንሽን ማድረግ አይጠበቅብኝም። ነገር ግን እነዚህ ነገሮችን ስናደርግ ምን አይነት ፕሪንሲፕሎችን እንከተል የሚለውን ነገር ነው በቀላሉ አሁን ሜንሽን ማድረግ የምፈልገው ማለት ነው። የመጀመሪያው ፕሪንሲፕል ፈጣሪ ኦር ደግሞ ኢኖቬቲቭ የሆኑ ሐሳቦችን ሳንፈራ ለመንቀፈጥ ማሞከር ነው። ሶ ምን ለማለት ነው ይሄንን ያመጣሁት? በዲጂታል ወርልድ ውስጥ ላልሆነ ሰው ቀደም ሜንሽን ስታረጋው ነበር እንደ ዶክተር ለምሳሌ የሚያስፈራ ዓለም ይመስላል አይደለ? ለምሳሌ AI ሲባል በጣም ኮምፕሊኬትድ የሆነ በቃ ከኛ በላይ የሆነ እኛን መጥቶ ሊወርሰን የሚችል አይነት ሲስተም ነው አድርገን እናስበው። ነገር ግን ሳንፈራ somehow innovative ሆነን like ችግር ላይ ሳንቆ ችግሩ አስፈርቶን ችግሩ ገፍቶን ሳይሆን ችግሩ ለመጋፈጥ ዝግጁ የሆነ እኛ ላይ ብቻ ሳይሆን in a way ዛሬ ላይ ችግሮቻችንን ሶልቭ ባናደርግን ወደፊት ሶልቭ የሚያደርግ ጀነሬሽን ሊመጣ ይችላል በሚል ሜንታሊቲ እንት ማለት ነው። ኢኖቬቲቭ የሆኑ ሐሳቦችን እንት ማለት ነው የሚጠበቀብን ማለት ነው። With that being said, we want to introduce you to Yengyan platform. It's called Saba Health. So Saba Health mainly የሚሰራው አራት ፒላሮች ላይ ነው። አንደኛው menstrual health እና hygiene ወይም ደግሞ የወር አበባ ላይ ከ11 አመት በላይ ላሉ ሴቶች እናስተምራለን። about learning portal አለ እና we teach them menstrual health እና hygiene እና how important hygiene is. ሁለተኛው ደግሞ tracking ነው. so we peer tracking እና tools አሉ. so this is also part of the menstrual hygiene. the second part is family planning. so family planning ላይ አንድ እናስተምራለን ስለ family planning. ሁለተኛ ግን oral contraceptive pill ለሚወስዱ ሴቶች reminder አለን on our app. the third one is fertility. so እኛ when we started our app the በጣም major ያስቸግረናል በእናስተምነው was STI እና family planning ግን በጣም ብዙ ሴቶች መጥተው ሲያናግሩን የነበረው was also about fertility. so fertility እናስተምራለን እና we also consult. now the fourth one ደግሞ is STDs. ያው 1 million ሰዎች annually get STDs every day and this is a very concerning part where so me faro most of the time pregnancy no gun STDs are roaming the city no hinenum we teach about that. so we have an app peer tracking learning portal no reminder allo. this is what the app looks like. so you can sign in midderago most of the time basil qutar adergan yesara no. so once our users sign in the ቀጥታ የሚገቡት ወደ peer tracking ጥያቄዎች ነው. so የምንጠይቃቸው ጥያቄዎች ሴቶች በነጻነት they can log in their information and they will just help us track their period better. when we go to this and also on our learning portal የምናስተምሩት በእንግሊዘኛ በኦሮምኛ በትግርኛ እና በእንግሊዘኛ ነው. so በምንም አይነት ሰዎች ምንኛ መጠቀም የኛን አፕ መጠቀም ለሚችሉ ሰዎች ዲጂታል ሊትረሲ ይኖራቸው እንኳን ላንጉጅ ቤሪየር ይኖራቸው they can access it. ግን የኛ ሜጀር ፕሮዳክት ነው ወይም ደግሞ የኛ አገልግሎት ነው ብለን የምንናገረው እና የምናስተዋውቀው is the Telegram bot. so ይሄ Telegram bot anonymously ወይም ደግሞ ወጣቶች ራሳቸውን ሳይገልጹ ማንነታቸውን ሳይገልጹ ኮንሰልት ማድረግ ይችላሉ ለሐኪሞችና ህክምና ባለሙያዎች ቀጥታ አክሰስ አግኝተው they can talk to them. አሁን ደግሞ ከ
ከሴንት ፖል ወይም ነው ከቅዱስ ጳውሎስ ጋር በኢንስቲትዩት ኦፍ ሪፕሮዳክቲቭ ሄልዝ እና ራይትስ ጋር ፓርትነር በማድረጋችን ካፓሲቲ ቢልዲንግም እንሰጣለን ፎር ሄልዝ ኬር ፕሮፌሽናልስ ኦልሶ ዊ ጊቭ እዛው ላይ ላብራቶሪ ማዘዝ ስለምንችል ዊዝ አወር ፓርትነርሺፕ ከአይሲኤል ጋር ዊ ሃቭ አፎርደብል እና ሰብሲዳይዝድ ላብስ in 17 areas of pickup medareg nem ichul but any type of ICL areas we have affordable and subsidized lab investigations. So the second app that we have is called Tege. What we normally do in Tege is online consultation in mala we use telehealth and telemedicine platform takamala gam bezat chamari we do a lot of awareness creation. So awareness creation amsato awareness campaign nebere so the majemero summit in november majemero summit like we had a screening campaign where we screened 300 setoch kaza lay ka 50 belay ehe benign name demo yemay cancer yalhonu etioch agintena ana 3 sewoch screen adergan ahun early stage breast cancer tegento bacho they got diagnosed and they got treated na anding on dom it was a man so this is one of yenga our initiatives the other one is donation facilitation so bizu gize yow chemo manim bet sawoch ust if anyone you know cancer yazo so kale bizu gize chemo just the medication andu bicha it's very expensive so donation facilities naragalen also demo ka gatara lemimetu setoch they usually don't have a place to stay na mengel lay nam no minorut sleza ብዙ ኤንጂኦዎች አሉ እንደዚህ የሚሰሩ ግን እነሱም ሰፖርት ያስፈልጋቸዋል ሶ ዶኔሽን ፋሲሊቴት እናደርጋለን እና ዊ ቲች ዊመን ሃው ቱ ዱ ሰልፍ ብሬስት ኤግዛሚኔሽን ደግሞ ኦን አወር ፕላትፎርም ቴጊ እኔ በደንብ ዛሬ ላይ ፎከስ ማድረግ የምፈልገው ግን ተጠቃሚን ማዕከል ያደረገ ዲዛይን መጠቀም ወይ ደግሞ ዩዘር ሴንትሪክ የሚባል ዲዛይን ነው ማለት ነው ሶ ብዙ ጊዜ ስራ ይሰራል አይደለም በተለይ በመንግስት መስሪያ ቤቶችም በተለያዩ ድርጅቶችም የተለመደ ቃል አለ ለምሳሌ ውጤት ተኮር የሚባል ውጤት ተኮር አሰራር ፕሮሰስ ተኮር አሰራር መሆን አለብን ይባላል ብዙ ጊዜ ማለት ነው ነገር ግን ብዙ ካምፓኒዎችም ብዙ ድርጅቶችንም ሰክሰስፉል ያደረገ ነገር ምንድነው ዩዘር ሴንትሪክ አፕሮች የሚባል ነገር አለ ዩዘር ሴንትሪክ አፕሮች ምንድነው ብለን እንነሳ ቀደም አይ ቲንክ ዮሐንስም አንድ ነገር ጣል አድርጎልናል user centric approach ማለት ተጠቃሚውን ማዕከል ያደረጉ ሲስተሞችን አፕሊኬሽኖችን any solutionsን provide ማድረግ ማለት ነው so ስናየው user centric approach ሁላችንም የምናደርገው ነገር ሊመስለን ይችላል ነገር ግን አንድ ጥያቄ ልጠይቃችሁ ቀደም አይ ቲንክ ሻይ ስትጠጡ አይ ቲንክ ሁላችንም ሻይ ጠጥተናል አንድ ነገር በጣም ግራ አጋባይ ነገር ምን እንደነበር ታውቃላችሁ እኔ ክርስቲያን ነኝ ጾም ነው የጾም ጊዜ ነው ፋስቲንግ እና ነን ፋስቲንግ ብሎ ተከፋፍሎ ነበር አልተከፋፈለም ነበር አይ ዋዝ ቬሪ ኮንፊውዝድ ማን ነበር ስጠይቀ ነበር ይሄድኩ ይሄ ነገር የጾም ነው የጾም አይደል እንጃ ይሄ ነገር የጾም ነው የጾም አይደል ይሉኛል ከዛ ኔክስት ቴብል ለሄዳል ይሄ ነገር የጾም ነው የጾም አይደል አይ የጾም አይ አሳይ መስለኛል ቆይንታን ለጠቅድ ቆይንታን አ ቬሪ ሲምፕል ሶሉሽን ምንድነው ዩዘር ሴንትሪክ አፕሮች ቢሆን ኖሮ ፋስቲንግ ነን ፋስቲንግ ምልላችሁ ነው ይሄ አፕሮቻችን የዲዛይን አፕሮቻችን any kind of system ስንሰራ ሁሉ ነገር ነው አፌክት የሚያደርገን ማለት ነው እንዴት አድርገን ምን እንዴት ነው ተደራሽ የምናደርገውን አካል አድሬስ እናደርገው በቀላሉ የሚጠይቀው ጥያቄ ማለት ነው እንዴት ነው ግን ይሄን ነገር የምናደርገው ሁላችንም መጨረሻ ላይ መድረስ የምንፈልገው ሶሉሽን ይሄን ነው አይደለ ተጠቃሚው ሳቲስፋይድ የሚሆንበትን ሶሉሽን ፕሮቫይድ ማድረግ ነው ሁላችንም በዚህ እንስማማለን ነገር ግን ሁላችንም ይሄንን ነገር አኮምፕሊሽ እናደርጋለን ማለት አይደለም how do we collaborate ሁላችንም እኛ ምን how what are the areas of collaboration የሚለው ላይ እስካንደስ ሁለቱንም አፓችንን ካያችሁ in person ብቻ መሰራው ነገር የለም ወይም online ብቻ መሰራው ነገር የለም ሁለቱም it's in collaboration so every project that we do offline አለው እና onlineም አለው provision ላይ so እኛ የምንፈልገው በጣም collaboration is service provision ላይ so awareness campaign like እናንተ ከምትሰሩት awareness campaign ጋር we can collaborate and do more ሁለተኛው ደግሞ service access so አሁን we are collaborating with service provider Medergo and George so that ከኛ አፕ ቀጥታ refer አድርገንላቸው that youth can get affordable on a healthcare through that እና community outreach ላይ ደግሞ እና advocacy እና digital literacy ደግሞ ማስተማር ምን እንችላለን
Thank you so much. One second. Sorry. ወደ ማጠቃለያ ልሂድ። እዚህ ውስጥ እንደዚህ አይነት ፕሮጀክቶችን ፈንድ መታረቁ አካላቶች ልትገኙ ትችላላችሁ። የመንግስት ተቋማት ኤክስፐርቶች Let's focus on the center on the user. User centric approach ነው ሁሌም እንጠቃ። አመሰግናለሁ። እዚህ ቀን ደረሰን ሚላውን ባጭሩ እኔና ባልደረባይ አዩብና ቀርብላችኋለን። ሁሌም ሶሉሽን አለ ብለን ስንመጣ ችግር በሌለበት አይደለምና መጀመሪያ ተጋፖቻችን ላይ ተነሳን። ያው ትክስት ደሳለኝ ይባላል ከዲቨሎፕመንት ኤክስፐርቲስ ሴንተር። ችግሩ ምንድነው ብለን ስናይ ለ10 ምናምን አመታት ላይፍ ስኪል ኤዱኬሽን ወይም ወጣቶችን በእውቀት አመለካከትና በስኪል መገንባት ላይ እንሰራለን ለዲቨሎፕመንት ኤክስፐርቲስ ሴንተር። ስለዚህ ሁሌም በመንሰራበት ጊዜ ትምህርት ቤት ላይ ያሉ ወጣቶችንና ከትምህርት ቤት ውጭ ያሉ ወጣቶችንና አዳርሳለን። ምንድነው የተማርነው ለርን ያደረግነው ነገር ምንስ ብናሻሽል የተሻለ ነው የሚለውን ተምረንበታልና እንደ አላያንስ ደግሞ ቀድም ወይ ጋለሪ ወኩ ላይ ታዩታላችሁ ከተለያዩ ባክግራውንድ የመጣንን በኤስአርኤችአር ኢንፎርሜሽን ኤዱኬሽን ኢንክሉሲቪቲ የፕሮግራሙ ኮር ቫልዩዎች ስለሆኑ ማለት ነውና እንዴት ማካተት እንዳለብን አካታች የሆኑ ወጣቶች ተሳትፎን ኢንፎርሜሽንን ማዳረስ መቻል ሚለውን ብዙ ተምረንበታልና ከነሱ ውስጥ ምን ምን ጋፖችን አገኘን እንደመጀመሪያ አዱኬት የሆነ ቴክኖሎጂ ቤዝድ የሆነ ኢንፎርሜሽን ወጣቶች አያገኙም። ሚስኢንፎርሜድም ይሆናሉ በምንሰራቸው አሰስመንቶች በምንሰራቸው ስራዎች ማለት ነው። እሱን እንደ ጋፕ አየን ስፔሲፊካሊ ሪፕሮዳክቲቭ ሄልዝ ላይ አባባሎች አሉና እንደዚህ አይመስለንም ትሬኒንጎችን እንሰጣለንና በተለያዩ ክፍለ ከተማዎችና ትምህርት ቤቶች ብዙ ኢንፑቶችን አገኘን። እሱን እንደ አንድ ግብአት ወሰድን። ሁለተኛው ምንድነው አሁንም ላይፍ ስኪል ኤዱኬሽን ስንሰጥ ምንድነው እንዴት ነው አኮሞዴት ምናደርገው ለሁሉም ሰው ቀድም እንዳልነው ወጣት ስንል ቮልነራቢሊቲያቸው የሚጨምር people with disabilities አሉ። እንዲሁም ደግሞ ኢንፎርሜሽኑን አፕሮፕሪየት በሆነ መልኩና እነሱ አሁን ሁሉም ወጣት ተደራሽ በሚያደርገው በሶፍት ኮፒ እንዴት ማድረስ አለብን ሚለውን ተማርን ማለት ነው። ሌላኛው ሪቻችን ወይም እንደምታውቁት ፕሮጀክት በብር በሰው በቁጥር በአመት የተገደበ ነውና ብዙ ልጆችን ለመድረስ ኦንላይን ፕላትፎርሞችን بنጠቀም የተሻለ ነው የሚለውን ከአብረን ከመንሰራቸው መምህራን ከወጣቶቹ ከወጣት አድቫይዘሪ ቦርድ አሉን በየኦርጋናይዜሽኖቻችንና የአላያንሱምና ከዛ የተውጣጣ ኢንፎርሜሽን አገኘን። እሱንም እንደግባት ያዝን። ሌላኛው ምንድነው ኢንክሉሲቪቲ ቅድም ያልነው ነው ሁሌም ስንናገር በምንቀሳቀስበት ወቅት እንዴት ነው ኢንክሉሲቭ መናደርገው ማየት ለተሳነው ሰው መስማት ለተሳነው ሰው እኩል ኢንፎርሜሽን ማድረስ ምን ይችላል ሚለውን እንድናስብ እነኚህ እንደ ክፍተት ያየናቸው እንደ ሀገርም ስናይ ባለንም ኢንፎርሜሽን አክሰስ ከምንሰራው አጋር ድርጅቶች ጋርም የምናገኘው ኢንፑት ነበር ማለት ነውና ከዛ በመቀጠል እንዴት ማድረግ እንችላለን ችግሮችን ከለየን በኋላ እንዴት ነው ወደዛ ፕሮሰስ መሄድ ምንችለው ስንል ኮክሬሽን ወርክሾፕን ያዘጋጀንና የመጀመሪያው እንትናችን ምንድነው ቀድም እንዳልነው ነው ወጣቶች ዩዘር ዳት ፓርትነርሺፕንም ፕሮሞት እናደርጋለን እንደ ዲሲና በፕሮግራም ሰዎች የሚሰራው ስራ ምን ይመስላል ፕሮጀክቱ ምን ይላል ፕሮጀክቱ ቫልዩ የሚያደርገው ምንድነው የሚለውን ለማምጣት ከዩዘር አድቫይዘሪ ቦርዳችን ከወጣቶች ያንግ አኒሜተርስ ያንግ ኮንቴንት ዲቨሎፐርስ ከተወጣጡ ሰዎች ጋር ምንድነው ያደረግነው መጀመሪያ ኮር አምስት ፕሪንሲፕል አለው ራይት ኢን ራይት ናው ቱ ፕሮጀክት ማለት ነውና እሱ ምንድነው አንደኛው ኢንክሉሲቪቲ ነው። አካታችነት ስንል ማንኛውም ወጣት የሆነ ሰው ፊዚካልም ሆነ ኤኒ ዲሳቢሊቲ ያለበት ሰው እንዴት የኛን ኢንፎርሜሽን አክሰስ ማድረግ ይችላልና ማድረግም አለበት ብለን እንደ ፕሮግራም አላማ ተነስተናል። ሌላኛው meaningful is participation ወይም ትርጉም ያለው እና አካታች የሆነ ወጣቶች ተሳትፎ። ሌላኛው human right ነው። ሁሌ ኢንፎርሜሽን ማግኘት ኤስአርኤች ኢንፎርሜሽን ማግኘት የማንም ሰው right ነው አይደል human right ላይ እንደምናቀው እሱን። ሌላኛው gender transformative approach ብዙ ጊዜ reproductive health problemsዎችን ስናይ gender inequality ሁሌም ይመጣል ወይም root cause ነው እናገኛለንና እሱንም ማሳወቅ ለወጣቶቻችንና ለያንጋሊ አኒሜተሮች
ሌላኛው ሴፍቲ ኤንድ ሴኩሪቲ ነው። ሁሌ ስንል ራሳችን ከተለያዩ ሪፕሮዳክቲቭ ሄልዝ ችግሮች መፍታት ወይም መከላከል ምን ይችላል ሴፍ ኤንድ ሴኩሪ የሆነ ኢንቫይሮንመንት ውስጥ ትምህርት ቤት ሊሆን ይችላል፣ ሰርቪስ ምናገኝበት ቦታ ሊሆን ይችላል፣ ትምህርት ቤት ውስጥ ምናደርጋቸው የኤምኤችኤ ማኔጅመንቶች ሴፍ የሆነ ኢንቫይሮንመንት ኤክሰርሳይዝ ማድረጊያ ቦታ ሲኖራቸው ነው ወጣቶች ብለን አስብንና ዩዝ ካውንስሎቻችን አኒሜተሮቻችንና ፕሮግራም ቴክኒካል ቲም በተገኘንበት የተለያዩ ካፓሲቲ ቢልዲንግ ትሬኒንጎች አዌርነስ ክሬሽን ተሰጠ። ከዛ በመቀጠል ምንድነው የሆነው ሪፕሮዳክቲቭ ሄልዝ ምን ማለት ነው ሚለውን ኮር ፕሪንሲፕሉ አንዳንድ ያረዳዳችን ይለያያል እንደ ፕሮግራሙ አውትካም ማለት ነው ለወጣቶቹ። እሱን እነሱ ላይ እንትም ማለት ነበር። ማቴሪያል ዲቨሎፐሮች አሉ። ቶፒክ ማቴሪያል ዲቨሎፐር ስንል ቶፒክ ስንል አኒሜሽን ስንል በጣም ብዙ ኤክስፐርትሶች አንድ ላይ መጥተው ነው ውጤቱ የሚያመጡት እና ሁሉንም ባለሙያዎች ወጣት ከ29 በታች አመት የሆኑ መርጠን እነኚህን የፕሮግራማቲክ ኮል ባሌዎችን በማስጨበጥ ነው ፕሮሰሱን የጀመርነው ማለት ነው። እና ሪደደንሲ እንዳይሆን አዩብ ይቀጥላል። ቴንክ ዩ። ያው እነዚህ አኒሜሽን ቪዲዮዎች ከመስራታችን በፊት አላማዎችን አውጥተናል እና የመጀመሪያ አላማችን ኢንክሉሲቭ የሆነ ለወጣቶች ተስማሚ የሆነ የስነ ተዋልዶ ጤና መረጃን ማድረስ ነበር አላማችን እና ይህንን አላማ በማድረግ ኦዲየንሶቻችንን ሴግመንት አድርገን ነው የጀመርነው ማለት ነው። እነማንን ነው መድረስ የፈለግነው የሚለውን ከወጣቶች ጋር አንድ ላይ በመሆን ከፕሮግራም ኦፊሰሮች ከኤክስፐርቶች ጋር አንድ ላይ ሆነን ከአሊያንሱ ውስጥ ከሚሰሩ ዩዝ ካውንስሎች ጋር በመተባበር መረጥን ማለት ነው። ምን አይነት ኦዲየንሶች ላይ ብንሰራ ምን አይነት ጋፕ አለ የሚለውን በየፕሮግራሙ ኢምፕሊመንት ስናደርግም በሚያጋጥሙ ጋፖች ላይ ዊትነስ ያደረግናቸው ነገሮች ስላሉ በዚህ ዓላማ በማድረግ የመጀመሪያ ኦዲየንስ አድርገን የተነሳ ነው። እድሜያቸው ከ11 እስከ 16 ያሉ ትምህርት ቤት ውስጥ ያሉ ወጣቶችን ታርጌት አድርገናል። ከዛ በመቀጠል ደግሞ ከ17 እስከ 24 ሃይ ስኩል እና ኮሌጅ ውስጥ ያሉ ወይም ከኮሌጅ ውጪ ከትምህርት ቤት ውጪ ያሉ ወጣቶችን እንዲደርስ አድርገን በዚህ መልኩ ወጣቶችን ለመድረስ አስበን ነው ማለት ነው የሰራነው። ሌላኛው ፕሮሰሱ እንግዲህ ስቴፕ ባይ ስቴፕ ፕሮሰሱን ስናይ ቅድም ትግስት እንዳለችው ትልቅ የኤስአርኤች ኢንፎርሜሽን ጋፕ አለ በወጣቶች መሀል ማለት ነው። ይህንን ጋፕ ደግሞ በዲጂታል መልኩ ደግሞ ስናየው ደግሞ በጣም የለም በሚባል ደረጃ ላይ ትልቅ ጋፕን ዊትነስ ማድረግ ችለናል ማለት ነው። ሶ ይህንን ጋፕ ለመሙላት እንግዲህ ባደረግናቸው አሰስመንቶች ላይ ይህን ጋፕ ስላገኘን ማን ጋር እንስራ የሚለውን በምን አይነት መንገድ እንድረስ የሚለውን አይደንቲፋይ ስናደርግ ከወጣቶቻችንም ከሌሎች አብረን ከሰራ ናቸው ከዚህ በፊት ከአፍሪ ሄልዝ ጋር በምንሰራው ስራ ላይም የሰራ ነው የማህረብ የሚባል ማኑዋላችንን ወደ አኒሜሽን የመቀየር ሂደት በጣም አበረታችና ተቀባይ ሆኖ አግኝተ ነው ስለነበረ አኒሜሽን ቢሰራ የሚለው እንደ አንድ ሀሳብ ተመርጦ መጣ ማለት ነው። ከዛ በመቀጠል ያላደረግነው ወጣቶች ይህንን አኒሜሽን ሊሰሩልን የሚችሉ ወጣቶችን አፕሮች በማድረግ ኮንቴንት ክሬት የሚያደርጉ ወጣቶችን የእኛን አብረውን የሚሰሩ የዩዝ ካውንስሎችን እና የኤክስፐርቶችን የሳሬች ላይ የሚሰሩ ኤክስፐርቶችን አንድ ላይ ጋዘር አድርገን ምን ላይ እንስራ የሚለውን አይደንቲፋይ የኮክሬሽን ሴሽን አደረግን ማለት ነው። በዚህ ሴሽን ላይ መጀመሪያ ያደረግነው ለአኒሜተሮቹና ለወጣቶቹ ኤስአርኤች እና እንዴት ነው የሄልዝ ማቴሪያል ዴቨሎፕመንት ፕሮሰስ የሚለውን ትሬኒንግ ሰጣናቸው። ጤና ላይ ማንኛውም ሜሴጅ ዝም ብለን ተነስተን መስራት የለብንም፣ ብዙ ጥናት ይጠይቃል፣ ብዙ ጥንቃቄ ይጠይቃል። ሶ እንዴት ነው የሄልዝ ማቴሪያል ዴቨሎፕመንት የሚሰራው የሚለውን ትሬኒንግ ከሰጠን በኋላ ከወጣቶች ከኮንሰርቲየም አባላቶች ጋር በመሆን የኮክሬሽን ሴሽን አዘጋጀን ማለት ነው። በዚህኛው ሴሽን ላይ ምንድን ያደረግነው ምንድን ነው አሁን አንገብጋቢ ወጣቶች ላይ ያለ ጋፕ የሚሉትን ለምን በሪሶርስም በጊዜም እጥረት ስለሚያጋጥመን የተወሰኑ ቶፒኮችን መርጠን መድረስ ስላለብን 12 ቶፒኮች መርጠን በነዛ ቶፒኮች ዙሪያ ላይ እነዚህን ቪዲዮዎች ለመስራት ተስማማን ማለት ነው። እነዚህን ታይትሎች ከመረጥን በኋላ ቀጣዩ ስቴፕ የሆነው ምንድን ነው በእያንዳንዱ ቶፒክ ላይ ክሬቲቭ ብሪፍ ዴቨሎፕ ማድረግ ነው ማለት ነው። እያንዳንዱ ሴሽን የየራሱ ክሬቲቭ ብሪፍ ዴቨሎፕ አድርገንለታል ማለት ነው። ሶ ክሬቲቭ ብሪፉ ምንን ያካትታል ብለን ስንል ለእያንዳንዱ ታይትል የኮሚኒኬሽን ኦብጀክቲቭ ወጥቶለታል። ዝም ብለን ተነስተን አንዱን ታይትል ተነስተን አልሰራ ነው። እያንዳንዱ ታይትል ኮሚኒኬሽን ኦብጀክቲቭ አቺቭ ልናደርግ የሚገባንን ምንድን ነው መድረስ የምንፈልገው የሚለውን በእያንዳንዱ ታይትል ላይ የኮሚኒኬሽን ኦብጀክቲቭ አወጣን። ከዛ ደግሞ ኦዲየንሶቻችንን አይደንቲፋይ አደረግም ማለት ነው። ኦዲየንስ አይደንቲፋይ ስናደርግ ኢንስኩል ላለ ወጣት ነው፣ አውት ኦፍ ስኩል ላለ ወጣት ነው፣ ዩኒቨርሲቲ ላይ ያለ ወጣት ነው ወይስ መድረስ የምንችለው የሚለውን እነዚህ ነገሮችን አይደንቲፋይ አደረግም ማለት ነው። ከዛ በኋላ
ምን ፈልገው ባህሪ ምንድነው what is the desire behavior ሚለውን identify አደረግን achieve ማድረግ ምን ፈልገው desire behavior ሳና identify ሳናረግ ቀጥታ የሆነ health message መስራት ስለማይገባ ይሄንን identify አድርገናል ማለት ነው ከዛ ደግሞ ምን ፈልገው ለምሳሌ meaningful is ምንድነው ወጣቶችን ያማከለ የhealth center ላይ ወጣቶች ሄደው አገልግሎት እንዲቀበሉ ከሆነ ምን ፈልገው ያንን ወጣቶች ማይሄዱበት ምክንያት ምንድነው የሚለውን ነው ማጥናት ያደረግነው why the reason why ያደረጉ ያልሆኑት ቲኔጅ ፕሪግናንሲ አይ ከነበረ ለምንድነው ቲኔጅ ፕሪግናንሲ በጣም አይ ሆኖ የሚሉትን እነዚህ ነገሮችን አይደንቲፋይ ካደረግን በኋላ ኪ ሜሴጆችን በእያንዳንዱ ታይትል ላይ አይደንቲፋይ አደረግን ማለት ነው ምን አይነት ሜሴጆችን بنስተላልፍ ሜሴጆቻችን ተቀባይነት ሊኖራቸው ይችላል የሚለውን እሱን አይደንቲፋይ አድርገናል ከዛ በመቀጠል የምንሰጠውስ ሜሴጅ በምን አይነት ቶን አድርገን እናቀርበው የሚለውን ደግሞ አይደንቲፋይ አድርገናል ማለት ነው ለእያንዳንዱ ኮንቴንት ማለት ነው ቶኑ ማለት በአስተማሪ ነው ወይስ በጨዋታ መልኩ ነው እናቀርብላቸው ወይስ የሚያስጠነቅቅ አይነት ነው የሚለውን እነዚህ ነገሮችን ሁሉ አይደንቲፋይ አድርገናል ማለት ነው ከዛ በኋላ ኪ ፕሮሚሶች ደግሞ አሉ አይደል ይሄን ነገር በመጠቀማችሁ ይሄን ታገኛላችሁ የሚለውን ደግሞ እያንዳንዱ መንሰራ ኮንቴንት እነዚህን ፕሮሚሶችን ማካተት አለበት ማለት ነው ይሄንን አድርገን ኮል ቱ አክሽን ደግሞ መኖር አለበት ወደ ለምሳሌ ሱሰኝነትን እንዲያቆሙ እንደዚህ የሆኑ ኮል ቱ አክሽኖች በእያንዳንዱ ኮንቴንት ላይ አድርገናል ማለት ነው ከዛ በኋላ ክሬቲቭ ኮንሲደሬሽን ደግሞ የሚባል አለ እያንዳንዱ አሁን ሴታፕ ላይ ትምህርት ቤት ውስጥ ይሁን ወይ አውት ኦፍ ስኩል ያለ ሴታፕ ላይ ይሁን የሚሉ እንደዚህ ክሬቲቭ የሆኑ ባህላዊ ነገሮች ካተቱበት ወይ ዩኒፎርም አሁን ተማሪዎቹ አንሜሽኖቹ ላይ ስታዩ ዩኒፎርም ለብሰው ትምህርት ቤት ውስጥ ልክ አሁን አዲስ አበባ ውስጥ ያሉ ተማሪዎች የሚለብሱት አይነት ዩኒፎርም ለብሰው እናያለን ሶ ዲስ ቲንግስ አር ዘ ክሬቲቭ ኮንሲደሬሽን ዳት ዊ ቶክ ኢን ዲስ አንሜሽን ዴቨሎፕመንት ፕሮሰስ ማለት ነው ከዛ መጨረሻ ላይ ያደረግነው ምንድነው ዋት አር አወር ኮሙኒኬሽን ቻናልስ ሚለውን አይደንቲፋይ አድርገናል ማለት ነው ሶ አንደኛው ኮሙኒኬሽን ቻናላችን ይሄ ነው እንደዚህ አይነት ኦዲየንስ እንደዚህ አይነት ፕሮግራሞችን በማዘጋጀት ላውንች በማድረግ ለሰፊው ህብረተሰብ እንዲታወቅ በማድረግ የቲቪ ፓርትነራችን አሻም ቲቪ ላይ እንዲተላለፍ በማድረግ የዴክ ዩቲዩብ ቻናል ላይ አፕሎድ ተደርጎ እንዲደርስ ሶሻል ሚዲያ ኢንፍሉዌንሰሮችን ተጠቅመን በእነሱ ቻናሎች ላይ እንዲዳረስ ማድረግ የተለያዩ የሶሻል ሚዲያ ፕላትፎርሞችን እንዲዳረሱ እነሱን ማፕ አድርገናል ማለት ነው ሶ በአጠቃላይ ይሄ ነው በኔ በኩል ያለው የዴቨሎፕመንት ፕሮሰሱ ከዚህ በመቀጠል ካፍሪል ዘጋ በፊት ዴቨሎፕ ያደረግነው አኒሜሽን ቪዲዮ አለ እንዴት ነው ከየት ነው የጀመርነው የሚለው ቀደም ህታችን ነገረችን አለ አይደለም ያነሳሳን ነገር መጀመሪያ የተነሳንበት ያ ነው በሱ ተምረን ከዛ ደግሞ አሁን ከሰራናቸው የተመረጡ የአኒሜሽን ቪዲዮዎችን እናያለን ማለት ነው አመሰግናለሁ አመሰግናለሁ ከአየራምባ አንደኛ ደረጃ ትምህርት ቤት የመጣሁት በአጠቃላይ አኒሜሽኑ በጣም በአጭር መንገድ ባልተለመደና በማያሰለች መንገድ አንድን ጭብጥ ወይም ወሳኝ የሆነ የክሮስ ከቲንግ ኢሹን ለማስተላለፍ ምን ያህል እንደሚጠቅም በደንብ ገብቶኛል አሁን ይበልጥ ግን አሁን ይሄ ትርጉም ሊኖረው የሚችለው ተጨባጭ ለውጥ ማምጣት የሚችለው ወደ የትምህርት ቤቶች ሲወርድ ነው ማውረድ የሚቻል ከሆነ ማለት ነው አሁን በጽሁፍ አንብቡ አዳምጡ ብዙም አይሰሙም ተማሪዎች እንደዚህ ግን በተንቀሳቃሽ መስል ወዲያውኑ ነው የሚከሰትላቸው በእርግጥ ብዙ ለውጥ መጥተዋል አሁን ማፈር መሽኮርመ ምናምን ባል ነገር የለም ከዲሲም ጋር በተያያዘ ከረሰ መምህራንም ከአጠቃላይ አስተዳደር ሰራተኞችም ካላቸው ኮሚትመንት አንፃር በጣም ስር ነቀል ለውጥ መጥተዋል አሁን በፈጣጣ ነው መጣው ሁለቱም ሶስቱ ነው ሞዴስ ሰጠኝ ማለት በቃ ባህል ሆኗል ቢሆንም ግን አሁንም ጥግ ጥግ ድብብቆሽ የሚጫወቱ ስላሉ ያን ለመስበር እነዚህ አይነት አኒሜሽኖች ወደ የትምህርት ቤቱ ቢሰራጩ ቢሰጠን ጥሩ ይመስለኛል እኛም በተገኘው አጋጣሚ እናስተላልፋለን አመሰግናለሁ ግዛቸው ባላለሁ ከጀነሬሽን የመጣሁት አይ ጀስት በጣም አፕሪሼት ማድረግ ፈልጋለሁ እነዚህ አይነት ኢኒሼቲቭዎች
በሁሉም ኦርጋናይዜሽኖች እዚ ኤሪያ ላይ የምንሰራ ኦርጋናይዜሽኖች አንዱ የሚሰራውን እዛ ላይ የተጨመረ ያደገ መሄድ ያለበት ይመስለኛል። ጅምሩ በጣም ጥሩ ነው። መጀመሪያ የተነሳውን ሐሳብ ግን እኔም ጋራለሁ። ምናልባት ከፕሬዘንቴሽኖች ከዴቨሎፐሮች የተነሳው ለከተማ አካባቢ ይሄ ኔትወርክ ያለበት ኤሪያ አካባቢ እና የኢንተርኔት አክሰስ የሚያደርጉ ማህበረሰቦች በቀላሉ ያገኙታል። እንደ አዲስ አበባ ያሉት ትምህርት ቤቶች ደግሞ ችግር ይኖርባቸዋል ብዬ አላስብም። ፋይሎቹ ዩቲዩብ ላይ ስላሉ ቀጥታ መጠቀም ይቻላል ብዬ ገምታለሁ። ወደ ገጠሩ ማህበረሰብ ስንመጣ ግን ምናልባት የተወሰኑ እነዚህን በቪዲዮ የሚያይ ኦንላይን ካውንስሊንግ ምናልባት አንዳንዶችን ደግሞ ከሬዲዮ ፕሮግራም ጋር ማገናኘትም ሊያስፈልግ ይችል ይሆናል ብዬ አስባለሁ። እና ወደ 80% የሚሆነው ማህበረሰብ ገጠር ላይ ባለበት አንዳንድ ምናልባት እንደ ኢንተራክቲቭ ቮይስ አይነት ነገሮች ወደፊት አብረው መታሰብ ይኖርባቸው ይሆን ወይ? በተለይ እነዚህ ፊቸርድ ሞባይል ፎኖችን ለሚጠቀሙ እሱ እንግዲህ ምናልባት የእናንተ ጅምር ነው፣ ግን ሌሎች ደግሞ አብረው መስራት አለባቸው ብዬ አስባለሁ። ሰላማዊ ትባላለሁ። የታለንት ዩዝ አሶሴሽን የታና ዩዝ ካውንስል ሜምበር ነኝ። በጣም አሪፍ ነው። እንደ አጋጣሚ ሆኖ ከመጀመሪያም ከሀሳቡ ጀምሮ ተሳትፎ ያለው ቅድም ዶክተር ልዕልናም እንደገለጸችው በወጣቶች ለወጣቶች ነው ይሄ እና ከመጀመሪያው ጀምሮ የትኞቹ የኤስአርኤች ሲባል ብዙ ነገሮችን ያካተተ ነው እና ይበልጥ አንገብጋቢ የሆነ የቱ ነው ለወጣቶች? ወጣቶች ስንል አካል ጉዳተኛውንም ይህንም አክሰስ ማያገኘውንም ሁሉንም ወጣቶች በተመለከተ የትኛው የስነ ተዋልዶ ጤና ቢነሳ መልካም ነው በዚህ አኒሜሽን ተብሎ መርጠን ከዛ በምን አይነት መንገድ ነው እነዚህን ስ ሚሴጆች የምናስተላልፋቸው የሚለው ላይ ከመጀመሪያው ጀምሮ የተሳተፍንበት ሁኔታ አለ። አሁን ደግሞ አልቆ እንደዚህ እዚህ ላውንቺንግ ኢቨንት ላይ ደግሞ መሳተፋችን በጣም ደስተኛ ነን። ይህ ስራ በጣም ለወጣቶች በተለይ ስነ ተዋልዶ ጤናን ኢንፎርሜሽን ከማግኘት አንጻር ትልቅ ስራ ነው ብዬ አምናለሁኝ። ከዚህ በፊትም አብረን አፕ የተባለውን በተለይ ደግሞ ለአካል ጉዳተኞች የስነ ተዋልዶ ጤናን ኢንፎርሜሽንን ከማሳወቅ አንጻር ከመጀመሪያው ጀምሮ አካል ጉዳተኞች ምን አይነት ኢንፎርሜሽን እንዴት ነው አክሰሰብል መሆን ያለበት፣ እነሱን ያካተተ ነገር እንዴት ነው መስራት፣ ምን አይነት ኢንፎርሜሽን ይፈልጋሉ የሚለው ላይ ሪሰርቾችን ሰርተን ዳታ ኮሌክት አድርገን ሪሰርቾችን ሰርተን ከዛም በኋላ ደግሞ አፕን ዲቨሎፕ ወደሚያደርጉ ሰዎች የሰጠንበት ሁኔታ እና አብረን አፕ የተሰራበት ሁኔታ አለ። አሁን ደግሞ በአኒሜሽን መምጣታችን ይበልጥ ተደራሽነቱን እያሰፋ ወጣቶች ምን ይፈልጋሉ፣ አሰልቺ ባልሆነ መንገድ እንዴት ነው ጤናቸውን መጠበቅ የሚችሉት፣ የኤስአርኤችአር ኢንፎርሜሽንስ ማግኘት የሚችሉት የሚለው ላይ በአዲስ ይዘት የመጣ ጥሩ ነገር ነው። አይ ሆፕ ደግሞ ብዙ ወጣቶች ይህንን ኢንፎርሜሽን እንደሚያገኙ በዚህ መንገድ እና ሁሉንም እዚህ ላይ የተሳተፉትን ኦርጋናይዜሽን ማመስገን እፈልጋለሁ። ታንክ ዩ ቨሪ ማች። ሁኔታዎች በማሰራጨት የሚዲያ የአሻም ቲቪም አጋር ሆኖ ይህን ፕሮግራም ስላቀረበው ራይትን ራይት ናው ቱ ፕሮጀክት ሰዎች በአጠቃላይ ይህንን አኒሜሽን ቪዲዮ ስለሰሩ እናንተም እዚህ ፕሮግራም ላይ ስለተገኛችሁ እኔ አመሰግናለሁ። ቅድም በአዋቂዎች በአቶ ብርሃን ተከፈተ ፕሮግራሙ፣ አሁን ደግሞ ዩስ ካንትሪ ኮኦርዲኔተሯ ሀና ሙልጌታ ፕሮግራሙን ትዘጋልናለች። እኔ ግን ቻው፣ አመሰግናለሁ። እንግዲህ ፕሮግራማችንን በጣም እንደወደዳችሁት እናስባለን። ካልወደዳችሁት ደግሞ ያላችሁን ኮመንት በዚህ ብቻ አይደለም፣ ከዚህ በኋላ በተለያዩ ፕላትፎርሞች እንገናኛለን። መምህራኖች ይህንን በተለያየ መልኩ የምታቀርቡት ስራ ነው። በማኗሎቻችን በማህረቤ ከተማሪዎች ጋር እናንተ እየደረሳችሁ ታቀርባላችሁ። ከሌላም ከአጋር ድርጅቶች የመጣችሁት ደግሞ በዚህ ዙሪያ በጣም ብዙ ትሰራላችሁ። ስለዚህ ከእኛ ጋር በብዙ ፕላትፎርሞች ስለምንገናኝ ተከታታይ የሆነ ፊድባኮችን ከእናንተ እንጠብቃለን። ስለመጣችሁ በጣም እናመሰግናለን። ግን ከዚህ በኋላ ምን እየታሰበ ነው የሚለውንም ማወቅ የምትፈልጉ ይመስለኛል። እንደ ራይት ራይት ናው ቱ ፕሮግራም የዲጂታላይዜሽን ስትራቴጂ አውጥተን በጣም ስትራክቸርድ በሆነ መልኩ ኢቫሉዌት፣ ቅድም ሰላምም ስትለው እንደነበረው ኢቫሉዌት መደረግ የሚችል ተደራሽነቱን በጣም ይሄ ታርጌቱን በደንብ ዲፋይን ያደረገ ስራ ለመስራት እናስባለን። እናንተንም እዚህ የጠራንበት ምክንያት ኮላቦሬሽን የሚለውን ነገር በጣም ኢንፈሳይዝ ማድረግ ስለምንፈልግ ነው።
እኛ ትንሽ ነገር ነው ጠብል እናረጋግም እንችላለን ሌላ ድርጅት ደግሞ ትንሽ ጠብ ይያደረገ ሁላችንም ጠብ ጠብ ይያደረገ ትልቅ ስራ መስራት ምንችል ይመስለኛል ስለዚህ ዲጂታላይዜሽንን ወደ ኢትዮጵያ ማምጣት ምንደርሳቸውን ሰዎች ማስፋት ሰዎች ደግሞ ወጤ እንድነው ተደራሽነቱን ማድረስ ምንፈልገውን አካል ተኮር የሆነ ስራ እናስራ ስንባል ስለነበረ እነሱ እንዴት አድርገን በደንብ አትኩረን እንስራላቸው የሚፈልጉት ነገር እንዴት እናድርስላቸው የሚለውን አብረን ሁላችንም እንድናስብበት እናንተንም እንደዚህ አይነት ስራ ሰርተናል ስለዚህ ከዚህ በኋላ እናንተው ሰዱት እኛም እንሰደው አብረን እንሰደው የሚለውን ነገር ለመነጋገር ነው ይሄ ላንች ለማድረግ የፈለግነው ስለመጣችሁ በጣም አመሰግናለሁ መልካም ምሽት ይሁንላችሁ አመሰግናለሁ Thank you.